ሄሎ ቤተሰብ እንዴት ናችሁ? ዛሬ የምናየው ቀጣዩ የፎቶሾፕ ቱቶሪያል ክሎን ስታምፕ ቱል ነው። ክሎን ስታምፕ ቱል እና ፓተርን ስታምፕ ቱል የሚሉት በአንድ እንግዲህ ስታክ የሆኑ አሉ፣ እዚህ እነሱ እናያለን። ክሎን ስታምፕ ቱል እንግዲህ የሚያደርገው ምንድን ነው? የአንድን ኢሜጅ እንትን ፔንት ማድረግ ነው። በፒክስሎቹ እሱን መሰረት በማድረግ በመጨመር ማለት ነው። እንዴት እንደሆነ ላሳያችሁ። ለምሳሌ ይህች እንትን አለች ታደረጓታላችሁ እሷን ተነካችሁ አልት ብላችሁ ኮምፒውተራችሁ ላይ አልት እንትነኩና ሴሌክት ታደረጋላችሁ ቦታ። ከሴሌክት ካደረጋችሁ በኋላ ሴሌክት ያደረጋችኋትን ቦታ ወደ ላይ ማስረዘም ማለት ነው። ልክ አሁን ሴሌክት ያደረግኳት ሳሩን ነው። እኔ ልክ ወደ ታች ሳደረገው እሱን እንትን እያለልኝ ይሄዳል ማለት ነው። እንዲያጠፋ ወይ ለምሳሌ እዚህ ጫካዋ ላይ አልት ብዬ ሴሌክት ባደረግ ልክ እሷን ይኛ ንዴ ይኸው ልክ እሷን ወደዚህ የማስረዘም ወደ ላይ ነው። ወደ ሳሩን እያስረዘመልኝ ነው ማለት ነው። ሉክ መልሶ እዚህ ብሰራው ይኸው እዚህ ብሰራው ሳሩን ይሰራልኛል። ይኸው ሉክ ከዛ አንጻር ስታምፕ ቱል ይሄ ነው ስራው። ሳይዙን መጨመር እንችላለን። ሌላኛዋ ከለር ፓተርን ስታምፕ ቱል። ፓተርን ስታምፕ ቱል ደግሞ ልክ እንደዛው እንደሱ እንደራሱ ሆኖ ግን ሪሙቭ እንትን የሚሰራልን የመረጥነውን ስታምፕ ነው። ለምሳሌ የመረጥነውን ፓተርን ማለት ነው። ለምሳሌ ከዚህ ያሉ ፓተርኖች አሉ። ፓተርኖቹ ለምሳሌ ይችን ብመርጥ ከዛ በኋላ በማረጋት ነገር ያችን ፓተርን እንትን ይልኛል ማለት ነው። ልክ እንትን የቅድሙ ሴሌክት ያደረግናትን ኤሪያ ነበረ። ይህኛው ደግሞ እንትን የምንላትን ማለት ነው። ለምሳሌ ይህን ከመረጥኩ ደግሞ የፈለጋችሁትን ፓተርን የምትመርጡትን ማለት ነው። ልዩነቱ ይሄ ነው። ሉክ እዚህ ጋር እንትን እንዳትሉ ስታምፓ ይቺ ክሎን ስታምፓ መጀመሪያ ሴሌክት ማድረግ አለባችሁ። አልት ብላችሁ ለምሳሌ ሉክ አሁን የምታዩት ሌላ ቦታ አልት ብላችሁ የመረጣችኋት ናት። ከዛ በኋላ ማስረዘም ነው። ለምሳሌ ይቺ እንደዚህ ብናደርጋት ሌላኛ በግ ነው እየሰራ ይኸው እየደረብ እንሄዳለን ማለት ነው። ሉክ ሉክ የተለያዩ በጎች ማለት ነው። ይህ ስታምፕ ቱል ትባላለች። ይህን ይመስላል ስታምፕ ቱል። ቴንክ ዩ።